ما أنت دمبو لوسيفر لوسيفر من دنيا ركعت سوا عندنا يانتنات يانينات يانتا يانينات أوكي يانينات مالت ميستنات مالت رو أقبلتها تال أوه ستك زين ولا على يانا بركو أنت لوسيفر تولد ست تولد جمرو يانتنات يانينات أوه بيت سمو شو من ركعت أسكايو أجو سوا من دنيا ركعت سوا راسوا بتشو أنا سكر أنا بلاو لوسيفر ساعتها القوان بالنازري توجيت هذا يسوع سم في إني أنا أنساوستي وايلا ما نانت دمو ها وينا تولى تبلا ما انت دمون يا الكوكو سمع الله اوه اكو مانا لوسيفر لوسيفر نانت اوكي لوسيفر سمع من دنيا ركات سوان عندنا يانتنات يانينات يانتا يانينات اوكي يانينات مالت ميستنات مالت رو يانينات اقبتها تال اوه اوه يانتا بال يانتا ميستنات اوكي ستك زين ولا على ينبركو انت لوسيفر واي تولد ست تولد جمرو يانتنات يانينات اوه بيت سمو شو من عركاتو اسكايو اتشو اسوا من دنيا ركات اسوا راسوان بتشوانسكر كنزوان سرتان داكتاغي سرتان داكتاغي ليلى يسرعوا نغير على متاوتو سون دي طلات بتشينيا نات اوكي اها وين اغني اه لوسيفر قنا بلاو لوسيفر ساعتها القوال بالنازريتو جيتها بيسوع سم في لوسيفر باي ما نسميش إفراتا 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 كم أجمعتاش دكمش لبش بتام دكمش جيتا هوي thank you إفراتا كيف أجمعتاش كنادريت كيف تقدر متاش؟ كنازريت. أوكي. كنازريت عبروش متى سؤال إنديزي؟ أوكي. ما نج؟ نيستي. منش نج السؤال؟ هتش؟ أوكي. هتوانش؟ نيني. أنتي هتوانش؟ آه. أوه. أنتيز؟ يا كستيلي نج. هتوانلج. إفرتا. السؤال منش نج؟ هتينات. يا أنتي هتينات. السؤال؟ يا كستيلج. يا كستيش لجينات. إفرتا حيمانو تش من دنو؟ أرثوذكس. أرثوذكس نو. اغزابير اورتودوكسن يبارك اهون غني يادانش هايمانوت ادلم يادانش سلانچ بمسقلا يتسقلو سلانچ دمون يافسسو يسوس كريستوس نو امين امين على الشما امين نانتا امين بلولات امين افراتا مندنو سراش مندنو تماريالش ويس تسرياالش اي اراباغريجي نبرك اراباغريجي كمتا ولتامتي نو አሁን ምንም አልሰራም ከመጣሽ ሁለት አመትሽ ነው አው ግን ምንም አልሰራም እናቶችሽ አባቶችሽ የት ነው ያሉት ናዝሬት ናቸው አሉ አሁንም አሉ አንቺ መወፈር ፈልገሽ ታቀያለሽ ግን እንዴት ተሳካ አልተሳካ አንቺ ደምሽን የሚመጥ መንፈስ ላይሽ ላይ ያለ ሉሲፈር ነኝ ይላል ስትወለጂ ነው አንቺ ላይ የመጣው ታቂ ነበር ስለዚህ ጉዳይ አታቂም استلا جيتا چوبچو اتاكيم كاليجنتش جمرو غنا ستولجي لوسيفر انچين ميستينات ميل منفس لايش لين لذي نو سرا يسكالشم دمشني متال سغاشني يبلال ياسقايش ينبرو منفس اسو نو گن اغزابير املاك يبارك انكون دسالش جيتاش يا انچي جيتا يا انچي مدانيت يا عالم كله مدانيت كريستوس نصاوتو توشال زاري امين غنا امين على لاچو مزي امين من سو يلم دي
እልልታ ለጌታ የሚሰጥ ሰው የለም የሚያጨበጭብ ሰው የለም እግዚአብሔር ይባረክ ኤፍራታ እሷ ምንሽ ነች እሷ ደግሞ እህትሽ ነች አንቺ ብቻ ነሽ ኦርቶዶክስ ወይስ ሁሉም ናቸው አይ እሷ በቅርብ ነው ጌታን የተቀበለችው እሺ እሷስ እሷም ጌታን ተቀብላለች ወይታል ድሮም ዛሬ ግን አንቺ እንዴት መጣሽ አንቺ እሷ ልጅ አመጣች ነበር አዎ ከዚህ በፊት መጣ ነበር ከዚህ በፊት እሷ ተፈታለች እዚህ አዎ ስለዚህ እህቴም ትፈታ ብላ መጣች አዎ ዋው ለኤፍራታ ቤተሰብ ልልታና ጭብጨባ አንጡ እግዚአብሔር ይባረክ ኤፍራታ ኢየሱስ ክርስቶስ ነው ያዳነሽ ይሄን ጌታ ትቀበያለሽ ዛሬ አንቺ አዎ ቀበላለሁ አዎ ትቀበያለሽ ታዲያ ምን ምርጫ አለሽ አንቺ እስቲ እኔ የክርስቶስ ነኝ በይ እኔ ክርስቶስ ነኝ አሜን አሜን አጨብጭቡላት እስቲ ለጌታ እሷ ነች ይዛሽ መጣችሁ አዎ እህት ስትመጣ ምን ብላ ይዛሽ መጣች በቃ እሷ ከዚህ በፊት በ19 ዓመቷ የልብ ታማሚ ነበረችና የልብ ታማሚ ነበረች እሺ በቃ ያልሄደችበት ሆስፒታል የለም በጣም ብዙ ሆስፒታል ሄዳለች እሺ እና በቃ አሁን በሁሉም ነገር ተስፋ ቆርጣ በቃ ጌታ ያድነኛል ብላ ጌታን ተቀበለች ከዛ እዚህ መጣች በዲቪ ነበር አንተንም ምታይ አዎ እሺ ከዛ መጣችና በቃ እዚህ አንተ ጸለይክላት እሺ ጌታን ተቀበለችና አሁን ደህና ናት በቃ አሁን ተፈወሰች አዎ ደህና ናት ለጌታ ክብር ለኢየሱስ ክርስቶስ ክብር ይሁን ኦኬ እስቲ አንቺ ንገሪን የሆነውን ነገር መቼ ነበር ሁለት ሶስት ጊዜ ነው የመጣሁት እናስ ባለፈው ነው እኔ መንፈስ በምግብ የገባ ምናምን ሲል እና በምግብ የገባ መንፈስ ወጣ አዎ ለ19 አመት ተሰቃየ ነበር 19 አመት አዎ ልቤ ሃርት አታክ ነበር ጸልያለሁ ግሎሪ ክብር ለጌታ ለየስ 19 አመት ነው እኔ ደግሞ የሚገርማችሁ ነገር በጌታ ድርድር አላቀም አስጨበጭባቸዋል ተነሱና ቆማችሁ ለኢየሱስ አጨብጭቡ አትቀመጡ አጨብጭቡ ለዚህ ጌታ ከ19 አመት የልብ ህመም በኋላ የፈታት ኢየሱስ ነው አንተ ቲያትር አንቺ ቲያትር የሚመስል እምታዩ የሚመስላችሁ ሰዎች ከገባችሁ ታጨበ ካልገባችሁ ግን እንዲገባችሁ አርጌ አስጨበጭባችኋለሁ የላከኝ ኢየሱስ ነው አሜን ቁጭ ብለህም አትሰማም ይሄን ታምራት እንባዋ በአራት ማዕዘን እየፈሰሰ ከ19 አመት በኋላ የፈወሳትን ጌታ አይታ እንደገና ኤፍራታን ይዛ መጣች ኤፍራታ እዚህ መጣች ኤፍራታ ስትመጣ ደግሞ ከልጅነቷ ጀምሮ ያሰራት ሉሲፈር ደግሞ ተገንድሶ ወደቀ ይህን ያደረገው የናዝሬቱ ኢየሱስ ክርስቶስ ነው እርሱ የዓለም ሁሉ መድኃኒት ነው አዳኝ ነው ያድናል ትመጣለ አንተም ራስ ትመጫለሽ አንቺ ራስ እኔ ያው ነኝ እኔ ያው ነኝ ሃሌሉያ ደስ አለሽ ኢየሱስ ደስ የሚለው የሚሰራውን ኢየሱስ ካገኛችሁት ብቻ ነው አሜን ብዙ ቤተ እምነት ውስጥ ኢየሱስ የሚባል አለ ግን እዛ ያለው የሚሰራ አይደለም የሚሰራውን ኢየሱስ አመልካለሁ የሚል ሰው እጆቹን ያንሳ እኔም ማይሰራ ኢየሱስ አላቀም እሱ የዓለም ሁሉ መድኃኒት የሆነው አብ እግዚአብሔር ከሰማይ የላከው ቃል የነበረው ጸጋና ዑነትን ተሞልቶ በእኛ ያደረው በመስቀል ላይ የተሰቀለው የሞተው በሶስተኛው ቀን ከሙታን የተነሳው ወደ አባቱ ቀኝ ወደ አብ ያረገው ዑነተኛው ኢየሱስ የሚፈውሰው ኢየሱስ የሚሰራው ኢየሱስ የኛ አምላክ ነው I don't know the other Jesus ሌላ ኢየሱስ አላቅም
የማቀው ይሄንን ኢየሱስ ነው ዛሬ በመላው ዓለም ሆናችሁ ይሄን ፕሮግራም ተከታተሉ የሚሰራውን ኢየሱስ ጋበስኳችሁ የሃይማኖቱን ኢየሱስ አይደለም እሱ የትም አለ የሚሰራው ኢየሱስ ግን በእውነተኛ ቤቱ ብቻ ነው ያለው እንኳን ደህና መጣችሁ ቤቱ እዚህ ነው እንዲህ የመሰሉ ቤቶች አሉት ኢየሱስ አሜን እንኳን ደስ አለሽ ኤፍራታ ايه يسوس طرش بهتش لي ك19 عامت بوحالا انشن طرتو انشن فوسا امين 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 يانشي كريستوس يسرار امين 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 اتافري مانجي امين بيسوس تيازو ثلاثاتكم تيازو باغزابير انديتقبو فلغالو قبات لاياتشو لا انديمطا فلغالو امين اتلوموي تزغاشتاچوال تزغاشتاچوال لمسكر እሺ መስክሪ ድምጿ ራሱ አይሰማ ጌታ ምስክሬ ነው ድምጽ የላት ማ እቺኛዋ ጌታ ምስክሬ እንኳን ልትናገር እንኳን ልትናገር አትበላ አጣጣም ባለፈው ጊዜ ነንኒድ አልኳትኝ ድንገት ለሷ እህት ሰርግ መጣን አንድ ላይ ተገናኘንና በቃ በሰርጉ ማግስት ነታይ ዘንኒድ አልኳትኝ እዚህ ቤት መጣን እሺ መጣንና ከዛም በኋላ አላገኘንህም አላገኘንም ዘይትና መጻፍ ይዘን ሄድን እሺ በሁለተኛው ቀን መጣን የለህም በቃ እሱ የለም ጌታ ግን አለ አልኳትኝ አሜን በሶስተኛው ጊዜ እኔ ቀረሷ መጣች ጌታ ምስክሬ ነው ተፈታ ሄደች ተፈታ ሄደች በቀደምነታ እኔ አርሲ በቆጂ ነኝ ደወለችልኝ አርሲ በቆጂ ነሽ አዎ ማርታ ለሄድ ነው አለች ከአርሲ በቆጂ ነው መጣች ከአርሲ በቆጂ ነው ዛሬ መጣሁት እሺ አረ ኢየሱስ ይሰራል አልገባህም አንተ ቢገባ ኖሮ እንዲያትልም ነበር የሃይማኖት ቤት የመጣ መስሎዋል አንተ አይ እጆችን አንሳና ዓለም ሁሉ በልበክ ዓለም ሁሉ በይ ዓለም ሁሉ በዚህ እውነተኛ ኢየሱስ በዚህ እውነተኛ ኢየሱስ ያምናል ያምናል ይማረካል ይማረካል ይለወጣል ይለወጣል We don't care about fake Jesus but we care about the real Jesus that Jesus is here I prophesy I ni majuga varia maso prodiam amama madia I am the servant of the real Jesus amen ene yezi eunetenya geta saratenya ne des bloñya agelgelewallo ndi ayinet taamrat yemiyasayeny karisi bekoji mettash ketaamratu yetenessa ነት በጣም ተደንቀ ያለው ምክንያቱም እንኳን የማይስማው ድምጿ ደውላልኝ ድምጿን አጣውት እንዴ ማነች ማነች ስላት ቃል እኮ ነኝ አለችኝ እንዴ ድምጿ ተለው በጣም ነው ስትናገር የነበረውና እንደዚህ አይነት ድምጽ አይቻላቅ ጌታ ስሙ ይባርክ ሂዱና ለዓለም ሁሉ ስለዚህ ድንቅ ጌታ መስክሩ የእግዚአብሔር እሳት በላያችሁ ላይ ይምጣ አሜን ተቀቡ አሁን እንኳን ደስ አላችሁ አገርሽት ነው አገርሽት ነው ሰራ ሞጆንም ሰራ ስራለሽ ምንድነው ስራሽ ነርስ ነሽ ነርስ ነሽ ነርሷል ፈወሰ ጌታ ኦፕሬሽን ካሎንሽ አትደኝም ተባልሽ ይለመንልሽ አሉኝ ስታፉ በሙሉም ኮሚቴ አዋጣው ይለመንልሽ አሉኝ አሃ አዋጣው ይለመንልሽ ገንዘብ እና ተቀደጂ ብዙ ነው ኦፕሬሽኑ ብር በጣም ብዙ ነው የሚያስፈልግ ግን ሳትቀደጂ ኢየሱስ መጣ ከ19 አመት በኋላ ቴክ ያባረጃን መቻ ለመረተ የለው መጨረሻ እንኳን ደስ አላችሁ We don't serve dead God but we serve the living God. Amen. ሙታንና እናመልክም የማይሰራውን ኢየሱስ እናመልክም የሚሰራውን ኢየሱስን ግን እናመልከዋለን እርሱ የሁላችን ጌታና አምላክ ነው አሜን እንኳን ደስ አለሽ አሜን ሽክ ብላችሁ ሁሉ ነገር አረጋግጣችሁ ኑና ሶስታችሁም እዚህ ጋር መጣችሁ በሚቀጥሉት እሁዶች ተመሰክራላችሁ እኔ ቃል ብቻ አውጣል ተፈውሼ ወልዳለሁ ብያለሁ አሃ መውለድ ፈልጋለሽ መውለድ ፈልጋለሁኝ አንድ ልጅ ልጅ አምስት አመቷ ውለጅልኝ ትለኛለች እኝ እኔ ማነው ስምሽ ቃል ኪዳን ይኸውልሽ አንድ ደቂቃ ወደ ኋላም
عند ديك أو دفيت نديمت على الفقدم يزار يا مت لك بزيسا لجيزش تمجالي وند لجيزش تمجالي بيسو سمهونو لشا هجي دس بلوش أباتو اسمه بارك Thank you Jesus هجي دس يالي سهونا በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።